በዚህ ሳምንት ኑሮ በጤንነት ስለ ጽንስ ማቋረጥ እናነሳለን። የዩናይትድ ስቴትስ ጠቅላይ ፍርድ ቤት ጽንስ ማስወረድን አግዷል። ይህ ለአፍሪካ ምን ማለት ነው የሚለውን የማሪስቶፕስ ኢንተርናሽናል የኢትዮጵያ ዳይሬክተር የሆኑትን አቶ አበበ ሽብሩ ጋብዘናል። ከሳምንታት በፊት በጋና የማርበርግ ቫይረስ በሽታ መከሰቱ ተዘግቧል። ይሄ በሽታ ምንድን ነው የሚለውንም እንቃኛለን። ይህንና ሌሎች ዘገባዎችን ይዘን ወደ እናንተ የመጣነው አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። እናስጥልኝ እንደምን ሰንብታችኋል የተከበራችሁ ተመልካቾቻችን። ከአሜሪካ ድምጽ ዋሽንግተን ዲሲ የደን ገረመው ነኝ። ኑሮ በጤንነትን እየተከታተላችሁ በመሆኑ አብዝቼ አመሰግናለሁ። የዛሬው ርዕሳችን መግቢያችን ላይ እንደጠቀስነው ጽንስ ማቋረጥ ላይ ያተኩራል። ጽንስ ማቋረጥ በተለያዩ ሀገራት ከሃይማኖት ከሞራል ጋር ተያይዞ በእጅጉ የሚወገዝና የተከለከለ ነው። ይሁን እንጂ ሴቶች ያለ ፍላጎት ማርገዝን ጨምሮ በጤናና በተለያዩ ምክንያቶች ጽንስን ያቋርጣሉ። በዚህ ሳቢያም ተገቢ የሆነ የጤና ድጋፍ በማጣት ህይወታቸው ሊያልፍ ይችላል። በብዙ ሀገራትም ካስገድዶ መደፈርና ከጤና አክሎች ጋር ተያይዘው ጽንስ ማቋረጥ ቢፈቀድም ይሁን እንጂ ለዚህ መሰል አገልግሎት የሚውለው የጤና ድጋፍ ወጪዎች እንደ ዩናይትድ ስቴትስ ካሉ የበለጸጉ ሀገራት የሚመጣ ነው። ይህን ተከትሎም በቅርቡ የዩናይትድ ስቴትስ ጠቅላይ ፍርድ ቤት ጽንስ የማቋረጥ ህገ መንግስታዊ መብትን ለማቆም የወሰነው ውሳኔ በዩናይትድ ስቴትስ ብቻ ሳይሆን በብዙ ታዳጊ ሀገራት ላይም ስጋትን ደቅኗል። ውርጃን የሚቃወሙ ቡድኖች ውሳኔው ቢያስደስታቸውም ይሁን እንጂ ከዩናይትድ ስቴትስ እርዳታ የሚቀበሉ ተቋማት እንዲሁም ደግሞ ሀገራቶች በዚህ ጉዳይ ላይ ጭንቀት ውስጥ ገብተዋል። በየአመቱ 47,000 የሚሆኑ ሴቶች በዓለማችን ደህንነቱ ባልተጠበቀ ውርጃ ምክንያት ይሞታሉ ሲል የዓለም አቀፉ የማህፀን ህክምናና የጽንስ ህክምና ፌዴሬሽን አስታውቋል። ተከታዩ ዘገባ ታዲያ ከዚህ ጋር ይያያዛል። ወደ ኬንያ ነው የምናቀነው። በዩናይትድ ስቴትስ ጽንስን የማቋረጥ መብት የቀለበሰውንና የጠቅላይ ፍርድ ቤቱ ባለፈው ወር ያሳለፈውን ውሳኔ የመለኮት እጅ የገባበት ነው ሲል ናይሮቢ ላይ ፈጥኖ ያወደሰው የኬንያ ክርስቲያኖች የተባለው ቡድን ነው። ጽንስ ማስወረድ ነፍስ ማጥፋት ነው። ጽንስ የሚያስወርዱትም ነፍሰ ገዳዮች ናቸው። በመሆኑም ጠቅላይ ፍርድ ቤቱ ህይወትን የመረጠበት ውሳኔ ትክክለኛ ነው። ኬንያ በተለይ ከጤና ጋር በተያያዘ ብቻ ከሆነ ጽንስ የማስወረድ መብት እንዲከበር ብታደርግም በዋናነትም ብዙዎች ለደህንነታቸው አደገኛ የሆነ ህገወጥ ውርጃ እንዳይፈልጉ ለማድረግ በሚል ነው። የ20 ዓመቷ ዳያና ለዚህ ዘገባ የተጠቀመችው እንጂ ትክክለኛዋ ስሟ አይደለም። ጓደኛዋ ናይሮቢ ውስጥ ይህን መሰል ህገወጥ የጽንስ ማስወረድ አገልግሎት ከሚሰጥበት ስፍራ ሄዳ ከፍተኛ መጠን ያለው ደም ፈሷት ለህልፈት ስትዳረግ በመመልከቷ በተራዋ ያን መሰል ሁኔታ ውስጥ በገባችበት ወቅት የባለሙያ እርዳታ ለመፈለግ መገደዷን ትናገራለች። ወደ አንድ ጥሩ ክሊኒክ ሄድኩና በሐኪም ተረዳሁ። አሁን እንደምታዩት በደህና ሁኔታ ላይ እገኛለሁ፣ ጤናማ ነኝ። እናም ህክምናውን ተከትሎ የገጠመኝ ምንም አይነት ችግር የለም። ይሁን እንጂ አፍሪካ ውስጥ ጽንስ የማቋረጥ መብት እንዲከበር እንደሚሹ በርካታ የመብቱ ደጋፊዎች ሁሉ፣ ዳያናም በዩናይትድ ስቴትስ ካሁን ቀደም ሲሰራበት የነበረው ህግ ዛሬ መሻሩ በኬንያም ተጨማሪ የህግ ገደቦች እንዲጣሉ ሊያበረታታና ለተጨማሪ ሞትም ሊጋብዝ ይችላል የሚል ጭንቀት እንዳደረባት ተናግራለች። በዓለም ጤና ድርጅት ግምት መሰረት አፍሪካ ውስጥ ከሚፈጸሙት ጽንስ የማስወረድ ድርጊቶች 75% የሚሆኑት ለደህንነት አደገኛ በሆነ መንገድ የሚከናወኑ ናቸው። የኬንያ ጤና ጥበቃ ሚኒስቴር በበኩሉ ይፋ እንዳደረገው በየዓመቱ ቁጥራቸው 2600 የሚደርስ አዋቂና ወጣት ሴቶች ለደህንነት አደጋ ደቃኝ በሆኑ የጽንስ ማቋረጥ ሂደቶች ውስጥ በማለፍ ለህልፈት ይዳረጋሉ። ይህም ከአጠቃላዩ የእናቶች ሞት 35% ያህል ነው። ደህንነቱ ባልተረጋገጠ ጽንስ የማስወረድ ድርጊት የተነሳ ከፍተኛ ቁጥር ያላቸው እናቶች ይሞታሉ። ምክንያቱም ደህንነቱ የተረጋገጠ የጽንስ ማቋረጥ አገልግሎት የማግኘት መብት በመነፈጋቸው ነው። የቀድሞ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ጽንስ በማቋረጥ ሂደት ላይ ዓለም አቀፍ ገደብ በሚጥለውና ግሎባል ጋግ ሩል የተባለው ውሳኔ አካል ተደርጎ በታየ እርምጃ
በመልማት ላይ ላሉ አገሮች ይሰጥ በነበረው ለስነ ተዋልዶ ጤና አገልግሎቶች የሚውለው ገንዘብ ላይ የተለየ ገደብ ጥለው ነበር። በቅርቡ የሆነውን ከዚህ ያዛመዱ አንዳንድ የጽንስ ማቋረጥ መብት ተሟጋቾች ታዲያ የአርምጃ በአገር ውስጥም ተጨማሪ የመብት ጥበቃ ጉዳይ አስቀድሞ እንዲታሰብበት ስለማስፈለጉ የመጀመሪያው ፍንጭ ነበር ይላሉ። While the US has been very generous in supporting our health United States የጤና ስርዓታችንን በመደገፉ ረገድ ብዙ ለግሳናለች። ነገር ግን አሁን እኛ በራስ ተነሳሽነት የራሳችንን ትክክለኛ ህጎች ማስቀመጥ አለብን። የጽንስ ማቋረጥን ጨምሮ አስፈላጊውን የስነ ተዋልዶ ጤና አገልግሎቶች ማግኘት የሚያስችሉ ትክክለኛ አሰራሮች ሊኖሩን ይገባል። ኬንያ እንደ አውሮፓውያን የዘመን አቆጣጠር በ2019 ዓመተ ምህረት የፈቀደችውን ጾታዊ ጥቃትን ተከትሎ የሚጸነስን ጽንስ የማቋረጥ መብት ጨምሮ ቀስ በቀስ የተለያዩ ህጎች አውጥታለች። ከዚህ የተዛመደ ጉዳይ የተመለከቱ አንድ የሀገሪቱ ዳኛ ባለፈው መጋቢት ወር በነገሩ ላይ ብይን በሰጡበት ወቅት ጽንስን ማቋረጥ ህገ መንግስታዊ መብት ነው ሲሉ በጊዜው ስራ ላይ የነበረውንና አሁን የተሻረውን የዩናይትድ ስቴትስን የሮቪና የዌድ ጉዳይ በሚል መጠሪያ የሚታወቁ ውሳኔ በምሳሌነት ጠቅሰው ነበር። ይሁንና ያ ውሳኔያቸው ዛሬ በይግባኝ እየታየ ሲሆን የኬንያ ጽንስ የማቋረጥ መብት ተሟጋቾችም የዩናይትድ ስቴትሱ የህግ ለውጥ እንዳያጠላበት ስጋት እንዳደረባቸው ይናገራሉ። ጽንስ ማቋረጥ ዙሪያ የዩናይትድ ስቴትስ የጠቅላይ ፍርድ ቤቱ ውሳኔ ኢትዮጵያን ጨምሮ በታዳጊ ሀገራቶች ላይ የሚያስከትለው ተጽዕኖ ምን ይመስላል ስንል አቶ አበበ ሽብሩ የማሪስቶፕስ ኢንተርናሽናል ኢትዮጵያ ዳይሬክተርን አነጋግረናል። እንግዲህ በመሰረታዊነት አሁን የተላለፈው ውሳኔ በተለይ የአፍሪካ ሴቶችን መብት የሚገድብ የስነ ተዋልዶ ጤና የቤተሰብ ቅድ ተጠቃሚነታቸውን አቅም የሚያሳንስ እነዚህ ተደማምሮ በአፍሪካ ደረጃ የእናቶችን ሞት ቁጥር ከመጨመር አኳያ አስተዋጽኦ የሚያበረከት ነው፣ ሞትን ከማፋጠን አኳያ። ስለዚህ ታሳቢ ያደረገ ያለው ነባራዊ ሁኔታ ያላገናዘበ ነው። ምናልባትም ህጉ የጸደቀው አሜሪካ ላይ ነው፣ አፍሪካ ጋር ምን አገናኝ የሚለው ነገር ልናይ እንችል ይሆናል። ምናልባት ያ እንግዲያውም ባለንበት ነባራዊ ሁኔታ አሜሪካ ላይ የሆነ ነገር ይፈጸም ሪፕል ኢፌክት አለው። ቀጥታ ወደ አፍሪካ የመጣው ድል እጅግ በጣም ከፍተኛ ነው። ዩሮፕ ላይ የሚፈጸሙ አንዳንድ ውሳኔዎች ሌሎች አገሮች ላይም እንደዚሁ ተግባራዊ ሁኔታ አላቸው። ምክንያቱም አብዛኛው ድጋፍ ቀደም እንዳልሽው ድጋፍ የምናገኘው ልገሳ የምናገኘው ከተለያዩ ዓለም አቀፍ ድርጅቶች እና አገሮች ነው። ስለዚህ እነዚያን ውሳኔዎች በተለይ የድጋፍ ለሚያደርጉ ድርጅቶች እንደ ፕሪኮንዲሽን የመጠቀም እድሉ ከፍተኛ ስለሆነ የሚኖረው ተጽዕኖ እና አስተዋጽኦ እጅግ በጣም ከፍተኛ ነው። ብዙ አፍሪካ ሀገሮች ውስጥ የስነ ተዋልዶ እና የቤተሰብ አገልግሎት አቅርቦት እጅግ በጣም በከፍተኛ ሁኔታ ነው ያለው። ይሄ ምናልባት ይሄ ውስንነት ቅድም ያልኩትን የተደራሽነትን አጠቃላይ ገጽታ የሚገድብ በመሆኑ ያ በመሆኑ ምናልባት ሴቶች እናቶች ልጃገረዶች ላልተፈለገ እርግዝና የመዳረጋቸው እድል ከፍተኛ ነው። ይሄ ያልተፈለገ እርግዝና ደግሞ ምናልባት ላልተፈለገ የጽንስ ማቋረጥ ሊወስዳቸው ወይ ደግሞ ወደዛ ሊያመራቸው ስለሚችል ያ ተደማምሮ ደግሞ የሞት ቁጥርን በጣም በከፍተኛ ሁኔታ ሊጨምር ይችላል። በእኔ በኩል ሶስት ነገሮች መደረግ አለባቸው ብዬ አስባለሁ። አንደኛው ስለዚህ ይሄን ህግ በመንተራስ ህጉ ሊያመጣ የሚችለውን ጉዳት በመተንበይ በማሳየት ከፍተኛ ሆነ ያድርጉ ይሰራ መስራት አለብን ብዬ አስባለሁ። አንዱ እሱ ነው። ሁለተኛ ምናልባትም የአሜሪካን መንግስት ፈለግ ተከትለው የሚሄዱ ሌሎች አገሮች ካሉና ምናልባትም ልገሳነታቸውን ወይም ደግሞ እስካሁን የሚያደርጉትን አገልግሎትና ድጋፋቸውን አሁን በአሜሪካ መንግስት ወይም በፍርድ ቤት በወጣው በጸደቀው ህግ ተንተርሰው የሚሰጡ ከሆነ አሁንም በከፍተኛ ሁኔታ ችግር ሊፈጠር ስለሚችል ያን ቀድሞ የማሳየት እና አሊያንሳችን አሁን በተለይ ድጋፍ የሰጡ ያሉ ለጋሽ ድርጅቶች ጋር የማጠናከር ስራ ነው መስራት ያለብን። አቶ አበበ ሽብሩን እናመሰግናለን። ታዛቢዎች በውርጃ ክልከላ ምክንያት አንዳንድ ታካሚዎች ከስነ ተዋልዶ ጋር ተያያዥነት ያላቸውን መድኃኒቶች ለማግኘት እየተቸገሩ ነው ይላሉ። ለአብነትም በዓለም የጤና ድርጅት አስፈላጊ መድኃኒቶች ዝርዝር ውስጥ የሚገኘው ሜቶ ቴሬክሳቴ የተሰኘው መድኃኒት እንደ ሮማይቶይድ አርትራይተስ ለተሰኘው ቁርጥማትና
ሉፐስ እና አንዳንድ ካንሰሮችን ለማከም የሚታዘዝ ነው። ነገር ግን አንዳንድ የዩናይትድ ስቴትስ ግዛቶች ጽንስን ለማቋረጥ የሚያገለግል መድኃኒት አድርገው ይመለከቱታል። በዚህ ምክንያት ደግሞ በማህፀን ሕክምና ውስጥ ከማህፀን ውጪ እርግዝናን ለማከም ጥቅም ላይ የሚውል በመሆኑ ነው። አሁን ደግሞ በጽንስ ማቋረጥ ዙሪያ ናይጄሪያውያን ያላቸውን አስተያየት እንመልከት። Why will you go and commit abortion? Why will you kill? Abortion is murder to me. ጽንስ ማቋረጥ ለኔ ነፍስ ማጥፋት ነው። መውለድ ካልፈለጉ ሲጀመርስ እንዲህ አይነት ነገር ውስጥ ለምን ይገባሉ? But if you not talk of the area of maybe the pregnancy is ሴቲቷ በማርገዟ የሆነ አይነት የጤና ጉዳት የሚደርስባት ከሆነ ጽንስ ብታቋርጥ ምንም አይደለም። ይሄንን ፈጣሪ የሚቀበለዋል። እንደሚመስለኝ ሴቶች ጽንስ ማቋረጥን ሊመርጡ የሚችሉባቸው እጅግ ብዙ ምክንያቶች አሉ። ለምሳሌ አንድ ሌባ ቤት ውስጥ ሊሰርቅ ገብቶ ሴት ልጃቸውን አስገድዶ ቢደፍራትና ብጽንስ ይቺ ልጅ ህልሟ ተጨናገፈ ማለት ነው። I have two principles why I say is a no-no. The art of ጽንስ ማቋረጥ የማይሆን ነገር ነው። ከጋብቻ ውጪ የግብረ ሥጋ ግንኙነት ማድረግ አይደገፍም። ማርገዝና መጸነስ ግን በማንኛውም ሁኔታ ቢሆን ትልቅ ጸጋ ነው። It's going to encourage a lot of premarital sex. As adults, you know. I think as an adult there are protective measures. እንደ አንድ አዋቂ ሰው እርግዝናን መከላከል የምንችልባቸው እጅግ ብዙ የመከላከያ መንገዶች አሉ። ስለዚህ ለምን ያልተፈለገ እርግዝና ውስጥ እንገባለን? Women should have the entire and so ሴቶች ጽንስ ለማቋረጥም ሆነ ለመውለድ ያለውን ውሳኔ በራሳቸው እንዲያድርጉ ምርጫው ሊተውላቸው ይገባል። አሁን ደግሞ ለየት ወዳለ ወረርሽኝ ነው የምናልፈው። የዓለም የጤና ድርጅት በጋና የማርበርግ ቫይረስ በሽታ መከሰቱን አረጋግጧል። በሴኔጋል ዳካር በሚገኘው ፓስተር በተባለ ኢንስቲትዩት ውስጥ የሁለት የማይገናኙ ታካሚዎች ላይ የተወሰዱ ናሙናዎች ውጤት ይህንኑ ማረጋገጥ ተችሏል። የመጀመሪያው ሰው እንደ አውሮፓውያን አቆጣጠር ሰኔ 26 2022 ዓ.ም ሆስፒታል ገብቶ ከአንድ ቀን በኋላ ከዚህ ዓለም በሞት የተለየ ሲሆን የ26 ዓመት ወጣት ነው። ሁለተኛው ሰው ደግሞ ከሁለት ቀን በኋላ እንደ አውሮፓውያን አቆጣጠር ሰኔ 28 2022 ቀን እዚያ ሆስፒታል ሄዶ ህይወቱ ያለፈ የ51 ዓመት ወንድ ነው። የዓለም የጤና ድርጅት ተጨማሪ ምርመራዎች እየተደረጉ ባለበት ወቅት ወረርሽኙን ለመቋቋም የሚያስችል ዝግጅት በፍጥነት እንዲጀመር አድርጊያለሁ ብሏል። የጤና ባለሙያዎችና የማህበረሰብ አባላትን ጨምሮ ከ90 በላይ የሚሆኑ ሰዎች ተለይተው በመከታተል ላይ ይገኛሉ። ጊኒ ባለፈው አንድ አመት ጊዜ ውስጥ አንድ ሰው መያዙን ካረጋገጠች በኋላ በምዕራብ አፍሪካ የዞኖቲክ በሽታ ሲታወቅ ይሄ ለሁለተኛ ጊዜ ነው። ቀደም ሲል በአፍሪካ የማርበርግ ወረርሽኝ በአንጎላ፣ በዲሞክራቲክ ሪፐብሊክ ኮንጎ፣ በኬንያ፣ በደቡብ አፍሪካና በኡጋንዳ ተመዝግቧል። ማርበርግ ከኢቦላ ቫይረስ በሽታ ጋር ተመሳሳይ የሆነ ሲሆን የሚተላለፈውም በሌሊት ወፎች አማካኝነት ነው። በሽታው ከተጠቁ ሰዎች ጋር የሚወጣ የሰውነት ፈሳሾች ጋር በቀጥታ ግንኙነት ያላቸው ሰዎችም በዚህ በሽታ ሊያዙ ይችላሉ። አብዛኛውን ጊዜም ቫይረሱ ገዳይ ነው። ራስ ምታት፣ ትኩሳት፣ የጡንቻ ህመም፣ ደም ማስታወክና ደም መፍሰስ የበሽታው የተለመዱ ምልክቶች ናቸው። ለማርበርግ ቫይረስ በሽታ የሚሰጡ ክትባቶች ወይም ደግሞ ህክምናዎች የሉም። ነገር ግን ሐኪሞች የፈሳሽ መጠኖችን መጨመር የመዳን እድሎችን እንደሚያሻሽል ይናገራሉ። ተመልካቾቻችን ስለነበረን ቆይታ እያመሰገንን እዚህ ላይ እንሰናበታችኋለን። ለኑሮ በጤንነት ያላችሁን አስተያየትና ጥያቄ በፌስቡክ ገጻችን ቪያ ማሪክ ላይ አድርሱን። ኤደን ገረመው መርሃ ግብሩን በመምራት፣ ግርማ ደገፋ ደግሞ በምስል ቀረጻና ኤዲቲንጉ አብረናችሁ ነበር። ሳምንት በሌላ የጤና ርዕስ እንጠብቃችኋለን። ሰላም ሁኑ።